Dejna jistenin kibrat inna kibran jislu kwaq ya government scholarship awta l foreign student 2024-2025 deadline October 31 2023 አድርጎ ለአንደርግራጁዌት ማስተርስ ፒኤችዲ እንዲሁም ሪሰርች ፕሮግራም ፉሊ ፈንድ የሆነ ስኮላርሺፕ አውጥቶላቸዋል። የስሎቫኪያ ገቨርንመንት ስኮላርሺፕ ናሽናል ስኮላርሺፕ ፕሮግራም ስሎቫኪያ ሪፐብሊክ በመባል የሚታወቀውና ኤስታብሊሽ የተደረገ በስሎቫኪያ ሪፐብሊክ ሰፖርት የሚደረግ የሞቢሊቲ ኦፍ ስቱደንት እና ፒኤችዲ ስቱደንት ዩኒቨርሲቲ ቸር ሪሰርቸር እና አርቲስቶች ሁሉም የሚሳተፉበት ሲሆን ከ3 እስከ 10 መንዘን የሚፈጅ ሲሆን ስኮላርሺፕ አዋርዱ ካንዲዴት Minister of Education, Sciences, Research and Sport of the Slovak Republic supports me the revolution. Ambas net of 4 million belay population yallat. 49,000 square kilometer yemetishafeno agar Slovakia le bemehid yemetemarutri yemetosrus no maletno. የስሎቫኪያ የአፍሪካን አሚን የአውሮፓን ዩኒየን ካንትሪ ስለሆነች የሸንገን ኤሪያን እና ዩናይትድ ሪሌሽን ካውንስል ኦፍ ኢሮፕን መዳሰስ መሄድ ኢንቮልቭ ማድረግ ትችላላችሁ የሚለውታል። ሃየር ኤጁኬሽን ኢንስቲትዩት ሪሰርች ኦርጋናይዜሽን ስሎቫኪያ አቬለብል ፊልድ ኢንስቲትዩሽኖች በስሎቫኪያ የቀረበላችሁ ሲሆን ነምበር ኦፍ አዋርዱ ስፔሲፋይ ያልተደረገ ነገር ግን ለሁሉም ኢንተርናሽናል ስቱደንት የቀረበ ነው ማለት ነው። ዩኒቨርሲቲ ስቱደንት ከ400 ኤሮ ፐር መንዝ የሚሰጣቸው ሲሆን ፒኤችዲ ስትሆኑ ደግሞ 734 ኤሮ ፐር መንዝ ይሰጣቸዋል። ዩኒቨርሲቲ ቲቸሮች እንዲሁ የተለየ ነው የሚሰጠው ማለት ነው። ፒኤችዲ ስትሆኑ ዊዝ ቴሲስ ዊዛውት ቴሲስ አርቲስቶች ከሆናችሁ እንደየ ደረጃችሁ ያለ ማለት ነው። ለሁላችሁም ደግሞ የትራቨል አላዋንስ አለ። ይሄም ከሀገራችሁ እስከ ስሎቫኪያ ከስሎቫኪያ እስከ ሀገራችሁ ራውንድ ዌይ ፕላስ ደግሞ እዛው ሀገር ላይ ትራንስፈር የምታደርጉበትን ኮስት ከቨር እንደሚያደርግላችሁ ገልጿል ማለት ነው። ዲዩሬሽን ኦፍ ስቴዲየም ስንመለከት ከአንድ እስከ 2 አመት ፉል ሴሚስተር አለው። ዳት ሚንስ 4 አፕ ቱ 5 ኦር ደግሞ 9 አፕ ቱ 10 መንዝ ኦር ደግሞ 1 አፕ ቱ 3 ትሪምስ አለ። ይሄም አካዳሚኩ ዲቫይድድ ኢንቱ ትሪምስ የሚከፈል ሲሆን ከ3 እስከ 4 ኦር ደግሞ ከ6 እስከ 7 ኦር ኤልስ ደግሞ ከ9 እስከ 10 መንዝን ይፈጃል የሚለው ወጥቷል ማለት ነው። እንደ የዲፓርትመንቱ እንደምትመርጡት እንደምትማሩት ትምህርት የሚለያይ ሲሆን ዲዩሬሽን ኦፍ ስኮላርሺፕ ስሪ ለፒኤችዲ ከ1 እስከ 10 እንደሚፈጅ ነው ማለት ነው። ተማሪዎች ቢትዊን ሰፕቴምበር 1st 2023 አፕቶ 1st ኦፍ ኤፕሪል 2024 የምትቆዩ ሲሆን አሚን የምትማሩ ሲሆን ፈርስት ኦፍ ሴፕቴምበር 23 እስከ 31 ኦገስት 2024 ፒኤችዲ ተማሪዎችን ሪሰርችን አርቲስቶችንም እንደዚሁ የሚቀበልበት ስቴ የሚደረግበት ታይሚንግ ነው ብሎ አውጥቷል ማለት ነው። ማመልከት የምትፈልጉ በሙሉ የስሎቫክ ገቨርንመንት ስኮላርሺፑን ኤሊጂብል ክራይቴሪያ ወጥቶለታል። ተማሪዎች ዩኒቨርሲቲ ስቱደንቶች አውትስታንዲንግ ተማሪ የሆናችሁ ፕላስ ደግሞ አውትሳይድ ኦፍ ስሎቫኪያ የተማራችሁ የኖራችሁ መሆን ይጠበቅባችኋል ማለት ነው። ሴኮንደሪ ሌቭል ሃይ ስኩል ያጠናቀቃችሁ ለአንደር ግራጁዌት ሲሆን የመጀመሪያ ዲግሪያችሁንም እንዲሁ ያጠናቀቃችሁ ለማስተርስ፣ ፒኤችዲ ተማሪዎች ደግሞ የመጀመሪያና ሁለተኛ ዲግሪ ያጠናቀቃችሁ ይላል። ይህም በምትማሩና በምትሰለጥኑበት ጊዜ ሚኒመም ኮምፕሊት ያደረጋችሁበት 2.5 ይር ኦፍ ዘ ዩኒቨርሲቲ ይላል። የማስተሪያ ፕሮግራም ይላል። ስለዚህ 2.5 የመመረቂያ ነጥብና ከዛ በላይ ያላችሁ ኦርኬ ቫለንት የሆነ ካልኩሌት ተሰርቶ ነው ኤሊጂብል ክራይቴሪያውን የምታሟሉ ማለት። ፒኤችዲ ስቱደንት ደግሞ አሚን ፒኤችዲ ተማሪዎች ደግሞ ትሬሊንጉን ኬስ የምትወስዱት አውትሳይድ ኦፍ ስሎቫኪያ መሆን ይጠበቅባቸዋል። ፕላስ ደግሞ ከስሎቫኪያ ውጪ አክሰፕትድ በሆነ ፐብሊክ ፕራይቬት ኦር ስቴት ኦፍ ደ ዩኒቨርሲቲ ኦር ደግሞ ሪሰርች ኢንስቲትዩት ላይ ተቀባይነት ያለው ሪሰርች የሰራችሁ አካዳሚክ ስታተሳችሁ ሃይ የሆነ መሆን ይጠበቅባችኋል የሚል አውጥቷል ማለት ነው። ኢንተርናሽናል ዩኒቨርሲቲ ቲቸር እና ሪሰርች እንደና አርቲስቶችም እንደዚሁ በቲቺንግ በሪሰርች በአርቲስቲክ የስሎቫኪያ ኢንስቲትዩሽን ሊቀበለው በሚችል መልኩ ቫሊድ የሆነ ሰርቲፊኬት ኤሊጂብል ካሪየር የሆነ ሪሰርች ዲቨሎፕመንት የሰራችሁ መሆን አለባችሁ ይላል ማለት ነው። ኤኒ ናሽናሊቲ የሚቀበል ሲሆን የስሎቫኪያ ገቨርንመንት እንዴት ማመልከት ይችላል ለምትሉት ደግሞ ኦንላይን አፕሊኬሽን ሲስተም አለ። እኛ የአፕሊኬሽን ቡቱን ከታች ዲስክሪፕሽን ቦክስ ላይ እንገልጽላችኋለን። አፕላይ ታደርጋላችሁ ማለት ነው። አትሊስት 6 ዊክ ቢፎር ዘ አፕሊኬሽን ዴድላይን ዴድላይኑ ከመድረሱ በፊት 6 ዊክ ማለት ከወር በላይ ሲቀረው ነው ማመልከት የሚጠበቅባችሁ አክሰፕታንስ ሬቱ ሃይ እንዲሆን ማለት ነው።
አሁን ላይ ኦልሬዲ ኦፕን ስለተደረገ እንደ ወጣ ብታመለክቱ ተጠቃሚነታችሁ ለእናንተ ሀይ ነው ማለት ነው። የሚያስፈልጋችሁ ዶኪመንት ከሪክለም ቪቴ ኦር ሲቪ፣ ሞቲቬሽናል ሌተር፣ ስተዲ ፕሮግራም ያስፈልጋችኋል። ቢግኒንግ ስተዲ እና ዲዩሬሽን ኦፍ ስተዲ ሁሉንም የሚገልጽ በምትማሩበት ጊዜ ነምበር ኦፍ ክሬዲት፣ ምን ያህል ነው መውሰድ የምትፈልጉት የሚለውን ሪሰርችም ቤዝ የሆነ ምን አይነት ነው ሪሰርችን መስራት የምትፈልጉት ሪሰርች ምን ላይ ነው የሚለው ሁለት ሪኮመንዴሽን ሌተር እንዲሁ ያስፈልጋቸዋል። ነገር ግን ሪኮመንዴሽን ሌተራችሁ ከሶስት ወራትን ያላለፈ መሆን አለበት ይላል። ኮንፊርሜሽን ኢሹ ባይ አፕሊካንት ሆም ዩኒቨርሲቲ ይላል። ሆም ዩኒቨርሲቲያችሁ ላይ ኮንፊርም የተደረገ እንደተመረቃችሁ የሚገልጽ ሀይ ስኩልም ኮምፕሌት ያደረጋችሁበት እንደጨረሳችሁ ሀይ ስኩል ኮምፕሌት እንዳደረጋችሁ የሚገልጽ እስካሁን የሆነ ዶኪመንት ባችለር ዲግሪ፣ ዲፕሎማ፣ ሀይ ስኩል ዲፕሎማ እንዲሁ ያስፈልጋችኋል የሚል ጠቅሷል ማለት ነው። ይህንን ስታሟሉና ስታመለክቱ ተቀባይነት ሬታችሁ ሀይ ነው። ስለዚህ ከአፕሪል 30 ጀምሮ የሚመለከተው ይህ የስኮላርሺፕ ኦክቶበር 31 2023 ዴድላይኑን አድርጓል ማለት ነው። ከዛ በፊት ታመለክቱ ዘንድ ስንጋብዛችሁ ለሚኖራችሁ ማንኛውም ሀሳብ አስተያየት የቴሌግራም ቻናላችንን ትጎበኙ ዘንድ እየጠየቅን ላይክ፣ ሰብስክራይብ ና ሼር በማድረግ አብሮነታችሁ ስለገለጻችሁልን እናመሰግናለን።